በአሁኑ ወቅት ከኢትዮጵያ ኢኮኖሚ ፈተናዎች አንዱ የሆነውን የዕዳ ጫና የክፍያ ጊዜን ለማሸጋሸግ አበዳሪ ሀገራትና ተቋማት በመርህ ደረጃ ስለመስማማታቸው ሮይተርስ የገንዘብ ሚኒስቴርን ዋቢ አድርጎ ዘግቧል። የፋይናንስና ምጣኔ ሀብት ባለሙያው አቶ ሚካኤል አዲስ በአሁኑ ወቅት ኢትዮጵያ በዓመት ከ2 ቢሊዮን ዶላር በላይ ወይም ከወጭ ምርት ገቢዋ 70%ን ለዕዳ ክፍያ እንደምታውል ተናግሯል። ዕዳውን ለማሸጋሸግም ከአበዳሪዎች ጋር ሰፊ ድርድሮች ሲካሄዱ እንደቆዩም ያወሳሉ። ይህ ዓመታዊ ክፍያ ወይ የተወሰነ ጊዜ ማንከፍልበትን የፎይታ ጊዜ ማግኘት ወይም ደግሞ የመከፈያ ጊዜውን በረጅም ጊዜ 5 ዓመት 3 ዓመት የቀራቸውን ተጨማሪ ወደ 10 ዓመት የመሳሰሉት ሲበተን የዓመታዊ የክፍያ ጫናችን ወደ 2.1-2.2 ቢሊዮን የሆነው ምናልባት ወደ 500-600 ሚሊዮን ዝቅ ሲል ይህ ከፍተኛ ጫና ያሳደረብን ነገር ደግሞ የሌሎች ልማትና ደግሞ በተለይ የኢንፍሌሽንና ኢኮኖሚ ማረጋጋቱን እንድናስተካክል ያስችለናል። ስለዚህ የመክፈያ ጊዜውን ማራዘም ወይም ደግሞ ወለዱን የተወሰነ ማስተካከል ነው አሁን እየተወያየ ያለው መንግስት። የዓለም አቀፍ የአበዳሪዎች ኮሚቴ የሚባል አለ። በዋናነት ደግሞ የዓለም አቀፍ የገንዘብ ሲስተሙ የሚዘውረው የዓለም አቀፍ የገንዘብ አገልግሎት ወይም አይኤምኤፍ ጋር የነበረ አሁን በቅርቡም ደግሞ ሞሮኮ ማራካሽ ላይ የተካሄደው ውይይት እነዚህ ተስፋ ሰጪ ናቸው ተብሏል። ድርድሩ የሁሉንም አበዳሪ ሀገራትና ተቋማት ስምምነት እንደሚጠይቅ አቶ ሚካኤል ያስረዳሉ። ዕዳን በተመለከተ የሚደረጉ ውይይቶች ውስብስብ የሚያደርጋቸው አንደኛው አበዳሪ ለብቻ በቃ ለጊዜው የኔን ብድር ቀስ ብለህ እንድትከፍል ፈቅጄልሃለሁ ቢል እሱ የማራውን ወይም ጊዜ የሰጠበትን ብር ሌላኛው ግን አብሮ ካልፈቀደ የዛኛውን ሰው ዕዳ እንደሚከፍልበት ስለሚያውቅ ያ አንድ ሀገር ከዚህኛው የተማረውን የዕዳ ክፍያ ለዛኛው አበዳሪ ወስዶ የሚከፍለው ከሆነ ለዚህማ ለኔው ክፈለኝ ስለሚል ሁሉም አንድ ላይ ተቀምጠው የጋራ ስምምነት ላይ መድረስ አለባቸው። በመርህ ደረጃ ሆን የዓለም አቀፍ አበዳሪዎች ኮሚቴ የሚባለው ቻይና እንደ ትልቁ አበዳሪና እነዚህ ዓለም አቀፍ አበዳሪ አገራት አንድ ላይ ሆነው በመርህ ደረጃ ለጊዜው የኢትዮጵያን የብድር መክፈያ ጊዜ ለማሸጋሸግና የፎይታ ጊዜ ለመስጠት ደርሰዋል ተብሏል። ይሄ ግን በመጠን ምን ያህል ነው? የትኛው ብድር ለምን ያህል ጊዜ ተራዘመ? የመሰረዘ ሳዝማም ያለ ወይ የሚሉትን ነገሮች ግን ገና ግልጽ ሆኖ የወጣ የለም። በተለይ ትልቁ ደግሞ አይኤምኤፍ ከ2-3 ቢሊዮን ዶላር የገንዘብ ድጋፍና የብድር ፕሮግራም ይኖረዋል ተብሏል። የእሱም የመጨረሻ ውሳኔ እስካሁን የታወቀ ነገር የለም። ሌላው የምጣኔ ሀብት ባለሙያ ዶክተር ጉቱ ቴሶ በበኩላቸው የኢትዮጵያ ምጣኔ ሀብት አሁን ካለበት ሁኔታና ከሀገሪቱ የመክፈል አቅም አንጻር ሲታይ ከፍተኛ የዕዳ ጫና ውስጥ እንደምትገኝ አመላክተዋል። ሰሞኑን ኢትዮጵያ ከአበዳሪዎች ጋር በምታደርጋቸው ድርድሮች ስምምነት ላይ ከደረሰች በበርካታ ችግሮች ለተተበተበው ኢኮኖሚዋ የፎይታ ጊዜ እንደሚፈጥር ባለሙያው ይገልጻሉ። ከዚህ በፊት በአንድ ዓመት በሁለት ዓመት የማራዘም ነገሮች ናቸው ኢትዮጵያ ትጠይቅ የነበረው። አሁን የምንጠይቃቸው የብድር ክፍያ ማራዘም ለ1-2 ዓመት ሳይሆን ለ5 ዓመት እና ለ6 ዓመት ነው እየጠየቅን ያለ ነው። ያ ማለት እንግዲህ ከፊት ለፊታችን ያሉት 5 እና 6 ዓመታት ሁሉ የኢትዮጵያን ምጣኔ ሀብት ወደ መስመር መልሶ ኢዳን ተሸክሞ ብድርን ተሸክሞ መክፈል መቻሉ ምን ያክል አስቸጋሪ እንደሚሆን ከዚህ መገንዘብ ይቻላል ማለት ነው። እና ይሄን ነው እየተጠየቀ ያለው። ይሄ ከተደረገ እና ከተፈቀደ ጥሩ ፎይታ ይኖረዋል። ምክንያቱም አሁን የውጭ ሀገር ምንዛሬን የምንፈልግበት ዘርፈ ብዙ ነገርን ያለ ነው። የተጀመሩትን ሀገር አቀፋዊ ፕሮጀክቶችን በተወሰነ መጠን እንኳን ማንቀሳቀስ ያስፈልገናል። በአማራና በትግራይ ክልል የወደሙትን መሰረተ ልማቶችን በውጭ ሀገር ምንዛሬ እገዛ በተወሰነ መጠን ወደ ቦታ መመለስ ያስፈልገናል። ብዙ ነገሮችና ለብዙ ነገር የውጭ ሀገር ምንዛሬ የሚያስፈልገንበት ሰዓት ላይ ስለሆነ ቢፎይታው በተወሰነ መጠን ለኢትዮጵያ ፋይዳ ይኖረዋል ነው። ነገር ግን ከኢትዮጵያ ትልቅነት ለኢትዮጵያ ከሚያስፈልገው ከድህነት ማውጣቷ አሁን ካጋጠማት ውስብስብ ዘርፈ ብዙ የምጣኔ የማህበራዊና የፖለቲካ ቀውስ አንጻር ስታሰብ ግን ያን ያክል ትልቅ ነው ተብሎ የሚወሰድ አይደለም። ኢትዮጵያ እስከ መጋቢት 2015 ዓ.ም ድረስ ባለው የገንዘብ ሚኒስቴር መረጃ መሰረት ያለባት ጠቅላላ የውጭ ብድር 28.1 ቢሊዮን ዶላር ደርሷል። ከዚህም መካከል አገሪቱ በዩሮቦንድ የተበደረችው የ1 ቢሊዮን ዶላር ብድር የመክፈያ ጊዜ ከመቃረቡ ጋር ተያይዞ ጊዜውን ማሸጋሸጉ የድርድሩ አካል ተደርጎ ሊሰራበት እንደሚገባ የምጣኔ ሀብት ባለሙያው አቶ ሚካኤል አዲስ ይጠቁማሉ። እነዚህ የሁለትዮሽ ሀገራትና መልቲላተራል የሚባሉ በዳሪ ተቋማት የብድር መክፈያ ጊዜውን ሲያስተካክሉና ሲያሸጋሽጉልን ያዳነው ገንዘብ ኢኮኖሚውን ለማረጋጋት እንዲውል ወይም ደግሞ እኛ ችግር ውስጥ እንዳንወድቅ ስለሆነ ተመልሶ ወደ ዩሮቦንድ ሄዶ ደግሞ ከፍተኛ ክፍያ ከተሳሳትኩ ከ600 ሚሊዮን ዶላር አካባቢ ድረስ ከፍተኛ ክፍያ ይጠይቃል። አጠቃላይ ያለብን ከ1.4 ቢሊዮን ዶላር
ስለዚህ ወደዛ እንዳይሄድ የዩሮ ቦንድ አበዳሪዎችንም በተለይ እነዚህ ደግሞ ሞር ኮመርሻል ናቸው እነሱም የዚህ የብድር ሽግሽግና የመክፈያ ጊዜ ማራዘሚያ አካል እንዲሆኑ ተደርጓል። እነሱን ለብቻ ካገለልናቸው ወይ ከዛ ያዳነውን ዶላር በሙሉ ይወስዱታል ወይ ደግሞ እነሱ ኢትዮጵያ ዲፎልት አደረገች ብለው ወደ ዓለም አቀፍ ፍርድ ቤትም ሌላ ብድርም እንዳናገኝ ጫና ስለሚያደርጉ ይሄ ዩሮ ቦንድ ክፍያም በተለይ ባንዴ በትልቁ የሚከፈል ብር ስላለው እሱን ከአራት እስከ አምስት ዓመት ወደፊት የመግፋት እቅድ እንዳለ አንዳንድ መረጃዎችን አይቻለሁ። ሮይተርስ የቦስተን ዩኒቨርሲቲን ጠቅሶ ባወጣው መረጃ መሰረት እንደ አውሮፓውያን አቆጣጠር ከ2006 ከ2022 ባሉት ዓመታት ቻይና ለኢትዮጵያ ከ14 ቢሊዮን ዶላር በላይ ብድር እንደሰጠች ይገልጻል። ይህን ብድር በአብዛኛው የወሰዱት የመንግስት የስኳር ፕሮጀክቶችና ሌሎችም የልማት ድርጅቶች እንደነበሩ አቶ ሚካኤል ያስታውሳሉ። ይሁንና ብድሩ ለታሰበለት ዓላማ ውሎ በጊዜው ደግሞ መልሶ ለመክፈል አለመቻሉ ሀገሪቱን ለእጅ አዙር ኢኮኖሚያዊ ተጽዕኖ እንደዳረጋት ያስረዳሉ። የቻይና አይነት ብድር ጥቅምም ጉዳትም አለው። ብዙ ነገር እንደ ዓለም ባንክና እንደ አይኤምኤፍ ይሄን አርጉ የሚል ብዙ ቅድመ ሁኔታ አለመቀመጡ ለአንድ ሀገር ኢኮኖሚክ አውቶኖሚ ወይም የኢኮኖሚ ፕላን የማድረግ ነጻነት ይሰጣል። በዛው መጠን ደግሞ እንደዛ አይነት ጥብቅ ቁጥጥር አለማድረጋቸው፣ ቅድመ ሁኔታ አለማስቀምጣቸው ደግሞ ገንዘቡ እየባከነ ሲሄድ ቶሎ ብለው አያስቆሙም። ሀገራት ደግሞ እንደዚህ የቀደመው ትውልድ የተበደረውን ሌላው አዲሱ ትውልድ ደግሞ የመክፈል ጫና ውስጥ ይከተውና በእጅ አዙር ትልቅ የኢኮኖሚ ተጽዕኖ ውስጥ መልሶ ይጥለናል። ስለዚህ ሙሉ ጥፋታውን ያበደረው ሀገር ሳይሆን ተበድሮ በአግባቡ ስራ ላይ ያላዋለው ሀገር ነው። የዛ ደግሞ ኃላፊነቱ ሙሉ ለሙሉ የመንግስት ነው። እዛ ላይ ነው ትልቅ ስራ መሰራት ያለበት። ዶክተር ጉቱ ቴሶ ኢኮኖሚውን ካለበት ችግር በዘላቂነት ለማውጣት ከጊዜያዊ መፍትሄ ባለፈ አገራዊ ሰላምና መረጋጋትን በማስፈን ኢኮኖሚያዊ የመዋቅር ማሻሻያ ማድረግ እንደሚገባ ይመክራሉ። ሀገሪቷ የገባችበት ጦርነት መፍትሄ ያስፈልገዋል። ከአንድ ጦርነት ሳንጨርስ ወደ ሌላ ጦርነት የምንገባበት ከአንድ ግጭት ሳናባራ ወደ ሌላ ግጭት የምናባራበት ነው። በእንደዚህ አይነት ሁኔታ ግብርናውም ህይወት ሊዘራ አይችልም፣ ኢንዱስትሪውም ህይወት ሊዘራ አይችልም፣ የውጭ ሀገር ባለሀብት መሳብ አይቻልም። የሀገሬውን ባለሀብት እንኳ ድፍረት ኖሮት ከአንድ ቦታ ወደ ሌላ ቦታ ተንቀሳቅሶ እንዲሰራ የሚያደርግ አይደለም። ስለዚህ መሰረታዊ ለዚህ ችግር የዳረጉን ነገሮች ላይ መንግስታዊ ቁርጠኝነት፣ የፖለቲካ ቁርጠኝነት፣ ከሌሎችም የማህበረሰብ አካላት ደግሞ አጋርነት ያስፈልጋል እና እሱ ላይ ትልቅ ስራ መስራት መቻል አለበት ብዬ አስባለሁ። ከዛ በመለስ ላለፉት 30 ዓመታት የእዳ አስረዛና የክፍያ ጊዜ ማራዘም ነው ስንጠይቅ የነበረው። 30 ዓመት ጠይቀናል። አሁን ወደ 40 ዓመት እየደረስን ያለ ነው። የሚቀጥለው 50 ዓመትና 60 ዓመት ይሆናል። በዚህ እድሜ እኮ ከመሬት ተነስቶ ሰማይ ጠቀስና የዓለማችን ግዙፍ ኢኮኖሚ የመሰረቱ ሀገራት አሉ። ኢትዮጵያን ሊወዳደሩ በምን መልኩ የማይችሉ ሀገራት ማለት ነው። ስለዚህ መሰረታዊ ነገሩና ኢትዮጵያን ወደፊት እጣ ፈንታዋን ሊቀይስ በሚችሉ ነገሮች ላይ ሁሉንም ኢትዮጵያዊ ሀገር ውስጥ ያለውም ውጭ ሀገር ያለው ባለ ሀብቱንም ምሁራኑንም በገጠርም በከተማ ያለውንም ማንቀሳቀስን የምንሰራበት ስራ ላይ መስራት መቻሉ የተሻለና ዘላቂ መፍትሄ ሊያመጣ ይችላል ብዬ አስባለሁ። በሀሳቡ የሚስማሙት አቶ ሚካኤል አዲስ ደግሞ መንግስት የውጭ ምንዛሬ ማግኛ መንገዶችን በማስፋት ከዕዳ ክፍያ ስጋት ነጻ የወጣች ሀገር እንድትሆን የሚያስችል ኢኮኖሚያዊ እቅድ መንደፍ እንደሚገባው ይናገራሉ። በአፋጣኝ ኢኮኖሚውን ወይም ይሄ ዋጋ ንረቱን አረጋግቶ ቶሎ ምላሽ የሚያመጡ ፕሮጀክቶች ላይ እነዚህም ብድሮች በማዋል ድጋሚ እንደዚሁ አበዳሪ ወገኖችን ደጅ ከመጥናት በፊት በአግባቡ ኤክስፖርታችንን ከዚህ ከመሻገር ያቃተው የ3.5 የ4 ቢሊዮን ማርክ አለ። በአጭር ጊዜ ውስጥ ከ7 እና ከ8 ቢሊዮን ዶላር የምናሻግርበትን የኢኮኖሚ ፖሊሲ ቀይሰን አዲስ የሚመጡትን ብድሮች እነዛ ላይ መዋል አለብን። የኢትዮጵያ መንግስት የሀገር ውስጥና የውጭ አጠቃላይ ብድር እስካለፈው መጋቢት ወር ድረስ 60.6 ቢሊዮን የአሜሪካ ዶላር መድረሱን የገንዘብ ሚኒስቴር ባለፈው ዓመት የሰኔ ወር ሪፖርቱ አስታውቋል። ብድሩ ሰኔ 2014 ዓ.ም ላይ ከነበረው የ57.3 ቢሊዮን ዶላር መጠን ከ3 ቢሊዮን የአሜሪካን ዶላር በላይ ጭማሪ እንዳሳየም ሪፖርቱ አመላክቷል። ለአሜሪካ ድምፅ አስማማየ ነው፣ ዋሽንግተን ዲሲ።